ወደ ኤርትራ ሲሄዱ የተያዙ አባሎቻችሁ አሉ እናንተ መግለጫ አልሰጣችሁበት ወጭም ይወጣልባል እሱ በፍርድ ሂደት ላይ ያለ ነገር ስለሆነ ከፍርድ ቤት በፊት አስተያየት መስጠቱ ለየትኛው ወገን ላይ ተቀም ይችላል ግን በመርህ ደረጃ ኢህአዴግን ብሶት ከወለደው ሰው ጠመንጃ ማለት ሰው ለምንድን ነው እስቲ ልጠይቃችሁ በቃ መቆም መቀመጥ አትችልም አንዳንዶቹ ቋውር ይሄዳሉ ምንድነው እዚህ ከኖር ከስራ ያባሩናል እዚህ ከኖር ያስሩናል እዚህ ከኖር ቤተሰባችን ይበተናል ስለዚህ እየገደልን ነው ሙት ቢልሰን ነው ምን ነው ነው መኖር ካልቻለ ይሄ ፕሪንሲፕል እስከዛሬ ድረስ 3000 ዓመት በኖረው ኢትዮጵያ አሁን ለሚቆምበት ምን ምክንያት ይኖራል ይሄ አሰጋል ነው እኛ ምንጮ የዩኒቨርሲቲ ትምህርታቸውን አቋርጠው አይደለም ተገፋን ብለው በራይ ገቡት እነሱ ምሄጃ መቀመጫ ሲያጣ ሰውስ እንዴት አይሄድ ቢቀር ነው የሚገርመው እንዴ እውነት ስለ ሀገር ምን ነጋገር ከሆነ ትግሉን የምር ከያዘ የሀገር ጉዳይ አድርገን ከያዘ እና ሰው ሄደ አትሄድስ የሚባለው ለምንድን ነው እና 100% አሸንፎ የሚያስብ ሰው ነው አሁን እኮ ሌላ ነገር አይደለም አከርካሪ ያለ በማህበረሰቡ የሚታመን እውነት የሚናገር ሰው እዚህ ሀገር አይኖር ነው የገለ የገለ የሚባል ነው እኔ እኮ አሁን የመያድ አንድነት የመድረክ ይያልኩ ምናገር በቃ በአስተሳሰባቸው ልዩነት ያላቸውና እውነት የሚናገሩ ሰዎች ሁሉ ይጥፉ ከዛ በኋላ ሌላውን አሸንፈን እንገዛለን ምንም የተደበቀ ፖሊሲ የለም ይሄን ነገር አሁን ቢያቆሙት ይሻላል ለነሱ የልጅነትና የጨዋታ እድሜያችንን መሳሪያ ይዘን ደከም ላሉበት እና ለደከሙበት ነገር አይጠቅም ሀገራችንንም ይጎዳል ሁላችንንም ይጎዳል ነው የሰማያዊው እንጂ በጠመንጃ መንግስት በለውጥ የ3000 ዓመት የኢትዮጵያ ታሪክ አንድ ሰው ራሱን ማታለል ካልፈለገ በስተቀር በዲሞክራሲ ነው መንግስት በለውጥ ማለት ነው